የክልሉን እምቅ ሀብት መለየት ትልቁ ስራ ነው። ሀብትን ለይተን ይህንን የለየነውን ሀብት ደግሞ እንዴት አድርገን ለአጠቃላይ ክልሉ ህዝብ ልማት፣ ሰላም ማዋል አለብን የሚል ነበር። እንግዲህ ክልሉ ከመመስረቱ በፊት በአካባቢው በተለያዩ ቦታዎች ላይ አጠቃላይ ማህበራዊና ኢኮኖሚያዊ እንቅስቃሴም የተገታበት አካባቢዎች ጭምር ነበሩ። ይህንን የሰላምና የጸጥታ መነሻ ምክንያቶቹ ምንድን ናቸው? መፍትሄዎቹ ምንድን ናቸው? ባለድርሻ አካላት እነማን ናቸው? እነዚህ እያንዳንዳቸው ባለድርሻ አካላት ምን አይነት ኃላፊነት መወጣት አለባቸው የሚል ትልቅ ስራ ሰርተናል። ማህበረሰቡ ለሰላሙ ተሳታፊ እንዲሆን፣ ሰላሙን ለማስከበር ተዋናይ እንዲሆን አድርገናል። ተጀምሮ ያልተጠናቀቁ የመሰረተ ልማት ፕሮጀክቶቹን በውሃ፣ በመንገድ፣ በድልድይ፣ በጤናና ትምህርት ተቋማት ላይ የተጀመሩትን የማጠናቀቅ ቀሪዎቹን ደግሞ ወደ ማጠናቀቂያ ደረጃ ላይ የማድረስ ስራ ተሰርቷል። በዚህም ከማህበረሰቡ ጋር ደግሞ ቀረብ ብለን የመቀራረብ እድል አግኝተናል፣ ፈጥሮልናል። ይሄ የተሻለ አቅም አርሶ አደሩ አርብቶ አደሩ እንዲያገኝ ማድረግ ያለብን ብለን ለአርሶ አደሩና ለአርብቶ አደሩ ተገቢ ድጋፍ የመስጠት ነው። በተለይ ሳይታረሱ የቆዩ መሬት እንዲታረስ የማድረግ በግብዓት አካባቢ በማዳበሪያ በምርጥ ዘርም ያሉት ማነቆቹን የመፍታት ከፌደራል ጋር በጋራ በመተባበር ወደ መካናይዜሽን የምርት ሂደት ውስጥ መግባት አለባቸው ብለን የእርሻ ትራክተሮቹን የማለማመድ ስራዎችን በቅርበት በመስራት አካባቢው ላይ ምርትና ምርታማነት እንዲጨምር ትልቅ አቅም ፈጥረናል። በአካባቢው ያለውን አቅም ተጠቅመን ወደ ስራ ማስገባት አለብን የሚል የአጠቃላይ አመራር አቋም ነበር። በዚህም ሂደት እንደ አቅማችን ቀላል የማይባሉ የእርሻ ትራክተሮችን ገዝተን ወጣቶቹን አደራጅተን በማህበር ወደ እርሻ ስራ እንዲገቡ አድርገናል። እኛ የእርሻ ትራክተር በነፃ ሰጥተናቸዋል። ማዳበሪያና ምርጥ ዘር ለመጀመሪያ ዙር በነፃ ሰጥተናቸዋል። መንገድ ወደዛ ወደ ምርት ቦታ የሚያስገባውን በራሳችን አቅም ሰርተንላቸዋል። ሶ በዚህ በርካታ ሺዎችን ወደ ስራ አስገብተናል። የገቡት ወጣቶችም ደግሞ በጣም አሁን ውጤታማ ናቸው። በአትክልትና ፍራፍሬ፣ በስንዴ፣ በምርት እንደዚሁም ደግሞ ሌሎቹ በሩዝ የተሰማሩት አሁን በጣም ውጤታማ ናቸው። ከዛ ጎን ለጎን ደግሞ ቀሪዎቹን ከሌማት ትሩፋት ፕሮግራም ጋር አያይዘን የዶሮ እርባታ ላይ እንዲሰማሩ አድርገናቸዋል። በዚህም የተሰማሩት አብዛኛዎቹ በከተማ አካባቢ የተደራጁት ወጣቶች ውጤታማ እየሆኑ እየመጡ ናቸው። ይሄ ትልቅ አቅም ነው። ቀሪዎቹ ከንብ እርባታ ጋር አያይዘን ከማር ምርት ጋር አስተሳስረን ያስገባ ናቸውም እንደዚሁ ከከብት ማድለብ ጋር ከወተት ላሞቹን እርባታ ጋር እንደዚሁ ያያያዝ ናቸው። ውጤታማ እየሆኑ መጥተዋል። ወይም በተለይ የፍጆታ ምርቶች ላይ አትክልትና ፍራፍሬ ላይ እንደዚሁ በገበያ በጣም ለምግብነት የሚቀርቡ ምርቶች እንደኛ አካባቢ በቆሎ፣ ገብስ፣ ስንዴ፣ አተር፣ ባቄላ፣ ማሽላ እንደዚህ አይነት ምርቶችን የሩዝ ምርት በትኩረት በስፋት ማምረት አለብን የሚል ልዩ ትኩረት ተሰጥቶ ይሄ በሁሉም አካባቢዎች ላይ በተደራጀ መንገድ ተሰርቷል። በግብርናው ሴክተር ላይ፣ በማኑፋክቸሪንግ ሴክተሩ ላይ፣ በሆስፒታሊቲ ኢንዱስትሪ በተለይ በሆቴሎችና የቱሪዝም መዳረሻዎችን በማልማት ረገድ በአካባቢያችን ክፍተት አለ፣ እጥረት አለ። ስለዚህ እነዚህን ጸጋዎችን መጠቀም በሚቻልበት መንገድ የተለየ የኢንቨስትመንት ድጋፍ ፓኬጅም በመፍጠር መሳብ አለብን ብለን ወደ ስራ ገብተን በርከት ያሉ የንቅናቄ መድረኮቹን የፕሮሞሽን ስራዎችን ሰርተናል።